በስማብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን አምላ አምስት የብርሃናት ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስ እረፍት በየአመቱ አምላ አምስት ቀን በአንድ በኩል የጾም ሐዋርያት ፋሲካ የሚከበርበት ዕለት ሲሆን በሌላ በኩል ደግሞ የብርሃናት ዓለም ቅዱሳን ጴጥሮስና ጳውሎስ በአለ ረፍትም በዚህ ዕለት ይዘከራል በዛሬው ዝግጅታችን የእነዚህን ቅዱሳን ታሪክ በቅደም ተከተል በአጭሩ ይዘንላችሁ ቀርበናል ቅዱስ ጴጥሮስ ቅዱስ ጴጥሮስ የሮቤል ነገር ሲሆን የተወለደውም በገሊላ አውራጃ በቤተሳይዳ ነው ወላጆቹ ያወጡለት ስም ስምሆን ነበር ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ጴጥሮስ ብሎ ጠርቶታል ትርጉሙም በግሪክ ቋንቋ አለት ወይም መሰረት ማለት ነው ቅዱስ ጴጥሮስ የሚተዳደረው በአሳ አጥማጅነት የነበረ ሲሆን ሰዎችን በወንጌል መረብ እያጠመደ ወደ ክርስትና ሕይወት ይመልስ ዘንድ ጌታችን ለዋርያነት ጠርቶታል ኢየሱስም ስምዖንን አትፍራ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው የሉቃስ ወንጌል ምራፍ አምስት ቁጥር ቅዱስ ጴጥሮስ የዋህ ፈጣንና ቁጡ ነበር ይህም በተለያየ ጊዜ ባደረጋቸው ተግባራት ተገልጧል ይኸውም መድኃኒታችን ኢየሱስ ክርስቶስ በባሕር ላይ ሲራመድ ተመልክቶ ጌታ ሆይ አንተ እስከሆን ላይ ወደ አንተ እንድመጣ እዘዘኝ ብሎ በባሕር ላይ ሊሄድ መሞከሩ ማቴዎስ ወንጌል ምዕራፍ 14 አምላካችን ኢየሱስ ክርስቶስ ደቀ መዛሙርትን በቂሳሪያ ሰዎች ማን ይሉኛል ብሎ ጠይቋቸው ሙሴ ነው ኤልያስ ነው ይሉሃል ባሉትና እርሱም መልሶ እናንተስ ማን ትሉኛላችሁ ብሎ በጠየቃቸው ጊዜ ቅዱስ ጴጥሮስ ፈጥኖ አንተ የያው እግዚአብሔር ልጅ ክርስቶስ ነህ ብሎ መመለሱ ማቴዎስ ወንጌል ምዕራፍ 16 ቁጥር 16 እንዲሁም አይሁድ ጌታችንን በያዙት ጊዜ ተቆጥቶ የማልኮስን ጆሮ በሰይፍ መቁረጡ የዮሐንስ ወንጌል ምዕራፍ 18 ቁጥር 10 ቅዱስ ጴጥሮስ የውሃ ፈጣና ቁጡ እንደነበር ማሳያዎች ናቸው ቅዱስ ጴጥሮስ በመንፈሳዊ ቅንአቱና ለጌታችን በነበረው ፍቅር የሐዋርያት አለቃ ሁኖ ተሹሟል ለአገልግሎት ከተጠራበት ጊዜ ጀምሮም በእስያ በሮም በሰማሪያ በልዳ በኢዮጴ በአንጾኪያ በገላትያ እና በሌሎች አገሮች የተዘዋወረ ወንጌልን ሰብኳል በስብከቱ ምክንያትም ልዩ ልዩ መከራን ተቀብሏል በክርስቶስ ኃይል አጋዥነት ብዙ ድንቆችንና ታምራትን አድርጓል ከተሰጠው ጸጋ ብዛት የተነሳ በጥላው ህሙማን ይፈወሱ ነበር የአዋርያት ሥራ ምራፍ አምስት ቁጥር አስራ አምስት ሐዋርያው በቃል ካስተማረው ትምህርት በተጨማሪ በመጽሐፍ ቅዱስ በስሙ የተመዘገቡ ሁለት መልእክታትን ጽፏል እነዚህም አንደኛና ሁለተኛ የጴጥሮስ መልእክት ናቸው የቅዱስ ጴጥሮስ ምድራዊ አገልግሎት ዘመኑ ሊፈጸም ሲቃረብም እንዲሆነ በዘመኑ የክርስቲያኖች ጠላት የነበረው የሮም ንጉሥ ወደ አካያ ዘምቶ ድል አድርጎ በደስታ ወደ ሮሜ ሲመለስ መኳንንቱን ለማስደሰት ጣዖታቱንም ለማክበር ሲል በቅዱስ ጴጥሮስና በሌሎችም ክርስቲያኖች ላይ የሞት ፍርድ አወጀ ቅዱስ ጴጥሮስም በሮም ሲያስተምር ቆይቶ የሮም መካንንት እንዳይገድሉት ትጥቁን ለውጦ ከሮም ሲወጣ ጌታችን መስቀል ተሸክሞ ተገለጸለት በዚህ ጊዜ አቤቱ ጌታ ወይ ወዴት ትሄዳለ ሲል ቢጠይቀው ጌታችንም ልሰቀል ወደ ሮም እሄዳለሁ አለው ዳግመኛ ትሰቀላለህን ባለው ጊዜም አንተ ስትፈራ ጊዜ ነው እንጂ ሲል መለሰለት ያን ጊዜም ወደ ሮም ተመልሶ ስብከቱን ቀጠለ በሮማውያን ሕግ ቅጣት የተፈረደበት ወንጀለኛ የሮም አገር ተወላጅ ከሆነ የወንጀሉ ክብደትና ቅለት እየታየ ግርፋት ወይም ሞት ይፈረድበታል እንጂ በአንድ ወንጀል ሁለት ቅጣት አይቀጣም ነበር ወንጀለኛው የውጭ አገር ዜጋ ወይም ከሮም ውጭ ከሆነ ግን ለምሳሌ ቅጣቱ ግርፋት ከሆነ ከተገረፈ በኋላ እስራት ይጨመርበታል ቅጣቱ ሞት ከሆነም ከገረፉት በኋላ በመስቀል ወይም በሌላ መሳሪያ ይገድሉት ነበር ቅዱስ ጴጥሮስ ሮማዊ አልነበረምና በግርፋትም በስራትም በሞትም እንዲቀጣ ተፈረደበት እንደ ስርዓታቸውም ቅዱስ ጴጥሮስን ከገረፉት በኋላ ሊሰቅሉት ሲሉ ወታደሮቹን እንደ ክብር ንጉሥ እንደ ጌታ ኢየሱስ ክርስቶስ አቁማችሁ ሳይሆን ዘግዝቃችሁ ስቀሉኝ አላቸው እነርሱም እንዳላቸው አድርገው ሐምሌ አምስት ቀን ዘግዝቀው ሰቅለውታል በመስቀል ላይ ሳለም ተከታዮቹን በሃይማኖታቸው እንዲጸኑ ካዘዛቸው በኋላ ነፍሱን ለእግዚአብሔር ሰጠ ሥጋውንም መርቄሎስ የሚባለው ደቀ መዝሙሩ ሽቶ ቀብቶ በነጭ ገንዞ ዛሬ ቫቲካን በምትባለዋ ስፍራ በክብር ቀብሮታል ቅዱስ ጳውሎስ ቅዱስ ጳውሎስ ለአገልግሎት ከመጠራቱ በፊት ሳውል ይባል ነበር ከወሪቱ ሙር ከገማልያ ለሕገ ወሪትንና መጻሕፍተ ነቢያትን ተምሯል ለሕገ ወሪት ቀናይ ከመሆኑ የተነሳም የክርስቶስ ተከታዮችን ሁሉ ያሳድድ ነበር ቅዱስ እስጢፋኖስ በድንጋይ ተደብድቦ በሰማዕትነት በሞተ ጊዜ ቅዱስ ጳውሎስ የገዳዮቹ ልብስ ጠባቂ ነበር የዋርያት ሥራ ምዕራፍ 758 ክርስቲያኖችን ለማሳደድ ወደ ደማስቆ ሲሄድ ከመንገድ ላይ ለዋርያነት ተጠርቷል ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ በምድር ላይ ሞድቆስ አለ ሳውል ሳውል ስለምን ምን ታሳድደኛለ የሚለውን ድምፅ ሰማ ጌታ ወይ ማነህ አለው እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ የመጋውን ብረት ብትቃወም ለአንተ ይብስብሃል አለው እየተንቀጠቀጠና እየተደነቀ ጌታ ምን አደርግ ዘንድ ትወዳለ አለው ጌታም ተነስተ ወደ ከተማ እግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አሉ ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ ሳውልም ከምድር ተነሳ ዐይኖቹም በተከፈተ ጊዜ ምንም አላየም እጁንም ይዘው እየመሩ ወደ ደማስቆ አገቡት ሳይም ሦስት ቀን ኖረ አልበላምም አልጠጣምም በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ ጌታም በራይ ሐናንያ ሆይ አለው እርሱም ጌታ ሆይ እነሆኝ አለ ጌታም ተነስተ ቅን ወደሚባለው መንገድ ሂድ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴት ሰው ፈልግ እነሆ እርሱ ይጸልያልና አናንያ የሚሉትም ሰው ገብቶ ደግሞ እንዲያየጁን እጁን ሲጭንበት አይተዋል አለው አናንያ መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለዋል ጌታም ይህ በአዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለን የተመረጠ ዕቃ ነውና ሂድ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው አናንያም ሄዶ ወደ ቤቱ ገባ እጁንም ጭኖበት ወንድሜ ሳውሎይ ጌታ እርሱም በመጣህበት መንገድ የታየ ኢየሱስ ነው ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብ ዘንድ ላከኝ ወዲያውም እንደ ቅርፊት ያለ ካይኑ ወደቀ ያን ጊዜም ደግሞ አየ ተነስቶም ተጠመቀ ቅዱስ ጳውሎስ ለዋርያነት ከተጠራበት ጊዜ ጀምሮ በመላው ዓለም እየተዘዋወረ ወንጌልን በመስበክ ብዙዎችን በኢየሱስ ክርስቶስ ስም አሳምኗል ሲሰብክም ጣዖት አምላኪ ህመምተኛ ችግረኛ አረማዊና አይሁዳዊ የመሰለ ብዙዎችን አስተምሮ ለእግዚአብሔር መንግሥት አዘጋጅቷል አንደኛ ቆሮንጦስ ምዕራፍ 9 ቁጥር 19 እስከ 23 አረብ አንጾኪያ አልዋሪቆን ሊቃውንያ ሶሪያ ግሪክና ልስጥራን ካስተማረባቸው አገሮች ጥቂቶቹ ናቸው ወንጌልን በመስበኩ ምክንያትም ከአይሁድና አካረማውያን ዘንድ ብዙ መከራና ስቃይ ደርሶበታል ቅዱስ ጳውሎስ ከእግዚአብሔር በተሰጠው ጸጋ ብዙ ድንቆችንና ታምራትን አድርጓል በልብሱ ቅዳጅም ህሙማንን ይፈወሱ ነበር የሐዋርያት ሥራ ምራፍ ቁጥር ሐዋርያው በቃል ካስተማረው ሌላ በመጽሐፍ ቅዱስ በስሙ የተመዘገቡ አራት መልእክታት አሉት ቅዱስ ጳውሎስ አገልግሎትን ሊፈጽም ሲልም የሮም ንጉሥ ኔሮን ቄሳር የክርስቲያኖች ቁጥር እየጨመረ የመጣው በቅዱስ ጳውሎስ ትምህርት በመማረካቸው ምክንያት መሆኑን ተረድቶ ይልቁንም የቤተ መንግሥቱ ሰዎች ሳይቀር በቅዱስ ጳውሎስ በመማረካቸው ተቆጥቶ ቅዱስ ጳውሎስን ወደ ፍርድ ሸንጎ አስቀረበው ቅዱስ ጳውሎስም በቀኝ እጁ ከሰንሰለቱ ጋር መስቀሉን ይዞ ንጉሡንና ወታደሮቹን ሳይፈራ የኢየሱስ ክርስቶስን የእግዚአብሔር ልጅነትና አምላካዊ ሥልጣን ይመሰክር ነበር ንጉሡም በቁጣ ይሞት በቃ ፈርድበት ከላይ እንደተገለጸው ሮማውያን የሞት ፍርድ ሲፈርዱ የሚቀጣው ሰው የሌላ አገር ዜጋ ከሆነ ከፍርድ ውጪ ተጨማሪ ቅጣት ይቀጡትና ይገድሉት ነበር ቅዱስ ጳውሎስ ግን የሮም ዜግነት ስለነበረው ሳይገርፉ በአንድ ቅጣት ብቻ በሰይፍ እንዲገደል ወሰነውበታል ወደሚገደልበት ስፍራ ሲወስዱትም በንግግሩና በአስተያየቱ ሁሉ ምንም ፍርሃት አይታይበትም ነበር እንዲያውም በጦርነት ድል አድርጎና ማርኮ እንደተመለሰ ወታደር ይደሰት ነበር እንጂ ለሚገድሉትም ይቅርታን ይለምን ነበር በገዳዮቹና በተከታዮቹ ፊትም የክርስትና ሽልማቱ የእግዚአብሔር መንግሥት መሆኑን የሚያስገነዝብ ቃል እያስተማረ እግዚአብሔር የሚሰጠውን የጽድቅ አኪል ለመቀበል ይቻኮል ነበር በመጨረሻም አንገቱን በሰይፍ ተቀልቶ አገልግሎቱን በሰማዕትነት ፈጽሟል ቅዱሳን ጴጥሮስና ጳውሎስ በስብከተ ወንጌል አገልግሎታቸው ጨለማውን ዓለም በማድመቃቸው ብርሃናት ዓለም ተብለው ይጠራሉ የቅዱሳኑ አገልግሎት ገድላቸውና ታምራቸው በመጽሐፈ ስንክሳር በዜና ሐዋርያትና በገድ አዋርያት በሰፊው ተጽፎ ይገኛል እኛም በዓል ረፍታቸውን ለማስታወስ ያህል ታሪካቸውን ባጭሩ አቀረብን ቅዱሳን አዋርያት ያቆዩልንን የቤተ ክርስቲያን አስተምሮ ጠብቀ በክርስቲያናዊ ምግባር ጸንተን እንድንኖር በመጨረሻም የእግዚአብሔርን መንግሥት ለመውረስ እንድንመቃ የቅዱሳኑ ጸሎት ይርዳን አሜን